ጥራ ስጥልን እንደምና ምሽታችኋል ከምሽቱ አንድ ሰዓት ሆነዋል ከኢትዮጵያ ቴሌቪዥን የሰዓቱን ዜና ነሆ የዘንድሮው 21ኛው ታላቁ ሩጫ በአዲስ አበባ ተካሄደ 25000 ሰዎች በሩጫ ውድድሩ ተሳትፈዋል በዘንድሮው የታላቁ ሩጫ ውድድር በወንዶች አትሌት ገመችው ዲዳ በሴቶች የዓለም ዘርፍ የኋላው አሸንፈዋል ታላቁ ሩጫ በኢትዮጵያ በአፍሪካ ትልቁ የጎዳና ላይ ሩጫ ሲሆን ከኢትዮጵያም ባሻገር ከተለያዩ ዓለም ክፍሎች የሚመጡ የውጭ አገራት ዜጎችም የሚሳተፉበት ውድድር ነው ዘገባውን ያደረሰን እስማኤል አሜን ነው ኢትዮጵያ መለያየትንና መከፋፈልን ከኋላዋ ጥላ አንድነትንና መግባባትን ለማስፈን እየሰራች ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ ጠቅላይ ሚኒስትሩ ይህን ያሉት ሀአንደኛው ታላቁ ሩጫን በማስመልከት ባስተላለፉት የእንኳን አድረሳችሁ መልእክት ነው ሙሉ መልእክታቸው እንደሚከተለው ይቀርባል አንድ የስፖርት ሰው ማሸነፍ ከፈለገ አምስት ነገሮች ያስፈልጉታል የአካል ብቃት በቂ ዝግጅት ትጥቅ ዲሲፕሊን በመወዳደሪያው ላይ በጊዜውና በቦታው መገኘት አለበት ኢትዮጵያን መደመር በሚባለው ጎዳና ብልጽግና የተባለውን ሜዳ ላይ ለማግኘት እየሮጠች ነው በዚህ ሩጫ እንድታሸነፍ በሁሉም መስኮች የመወዳደር ብቃት እንዲኖራት ማድረግ አለብን ኢትዮጵያን በቂ አካል የመንፈስና ያሳሰብ ዝግጅት ያስፈልገናል ለድሉ የሳይንስና የቴክኖሎጂ ትጥቅ ወሳኝ ነው ራሳችንን ከብዙ አጥፊ ነገሮች የሚጠብቅ ሀገራዊ ዲሲፕሊን ያስፈልጋል የምንወዳደረው ከዓለም ጋር ስለሆነ በተገቢው መድረክ ጊዜው ሳያልፍብን ተወዳዳሪ ሁነን መገኘትም አለብን የኢትዮጵያ ሩጫ አሸናፊ ሆኖ ብቻ እንዲጠናቀቅ አንፈልግም ኢትዮጵያችን ሪከርድ ሰብር ጭምር እንፈልጋለን የምንወዳደረው ከብዙ ረዋጮች ጋር ነው ከድነት ጋር እንፎካከራለን ከጎጠኝነት ጋር እንፎካከራለን ከብልሹ አሰራር ጋር እንፎካከራለን ረገጥነት ጋር እንፎካክራለን ከውጭና ከውስጥ አፍራሾች ጋርም እንፎካክራለን። ያለምንም ጥርጥር ግን ኢትዮጵያ ታሸንፋለች ማሸነፍ ብቻ ሳይሆን ሪከርዱን ማንም እንዳይደርስበት አድርጋት ሰብረዋለች ታላቁ ሩጫ እንዲመሰረትና ታላቅነቱን እንዳከበረ እንዲቀጥር ያደረጉትን ሁሉ ላመሰግናቸው ወዳለሁ። በተለይም የሀገራችን ኩራት የኢትዮጵያ የቁርጥ ቀን ልጅ በመከራዋም ሆነ በደስታዋ ቀድመው ከሚደርሱላት አንዱ የሆነው አትሌት ኃይሌ ገብረስላሴን በዚ አጋጣሚ በራሴና በኢትዮጵያ ስም አመሰግነዋለሁ ታላቅ ሰው ማለት ታላቅነቱ እንደጠበቀ ለሀገሩ ታላቅ ስራ የሚሰራ ማለት ነው ሰው ያልፋል ታሪክና ስራ ግን ሲናገሩና ሲያስከብሩ ይኖራሉ ኃይሌ በዓለም አደባባይ ኢትዮጵያን በክብር አስጠርቷታል ለብዙ ተተኪ አትሌቶች አርያ ሁኗል በተለያዩ ጥረቶች የሚገኝን ገንዘብ እንዴት ወደ ኢንቨስትመንት መቀየር እንደሚቻል ኃይሌ ምሳሌ ነው ኃይሌ አትሌት ብቻ ሳይሆን መካሪ አስታራቂ ሽማግሌ ነው ሀገር ውስጥ ደፈርም እንደ ነብር የሚቆጣ በኢትዮጵያ ጉዳይ ቀልድ የማያውቅ መሆኑን በተደጋጋሚ አይተናል ኢትዮጵያ እንደ ኃይሌ ያሉ ሚሊዮኖች ትፈልጋለች ባለፉት 20 ዓመታት ታላቁ ሩጫ በመቶ ሺዎች የሚቆጠሩ ኢትዮጵያንን ማሰባሰብ ችለዋል በአመት አንዴ ስለ ሰላም ስለ ፍቅር ስለ አብሮነት ልባቸውን እንዲሰጡ አድርጓል በሃይማኖታዊ በዓላት አብረው መሆን ያልቻሉ ዜጎች በታላቁ ሩጫ ተቃቅፈው ይሮጣሉ በብሔረሰባዊ መሳሰቦች ወይም መሰባሰቦች አንድ ላይ መሆን ያልቻሉ ህዝቦች ታላቁ ሩጫን ጠብቀው ይገናኛሉ ኃይሌን በታላቁ ሩጫ ስናመሰግነው ዝግጅቱ ለአትሌቲክስ ከሚያበረክተው አስተዋጽኦ አኳያ ብቻ ሳይሆን ኢትዮጵያዊ መሰባሰብን ኢትዮጵያ የተሰሰረን ኢትዮጵያዊ መቀራረብን የምንፈጥርበት በብሔር በቋንቋና በሃይማኖት የማንታጠርበት የሁላችን የሆነ ታላቅ ዝግጅትን ስላስጀመረልን ጭምር ነው በዚህ አደባባይ በታላቁ ሩጫ ለመሳተፍ የመጣችሁት ሁሉ ኢትዮጵያን በልባችሁ ይዛችሁ እንደምታሸንፉ አምናለሁ ብሔር እምነት የፖለቲካ አመለካከትና ጾታ ሳይለያችሁ አንድ ላይ ዛሬ እንደሮጣችሁት ሁሉ ኢትዮጵያ በሁሉም ነገር አሸንፋ ሪከርድ እንድትሰብር አንዱ ናችሁ በዓለም አደባባይም እንድትሮጡ አደራላለሁ ይህ ታላቁ ሩጫ በምስራቅ አፍሪካ ሀገሮች ከዚያም በመላው አፍሪካ ብሎም በመላው ዓለም የኢትዮጵያን ስም የሚያስጠራ ታላቅ ክንዋኔ ሆኖ እንደሚስፋፋ ማምናለሁ ለዚህም መንግሥት አስፈላጊውን ድጋፍ ሁሉ ይሰጣል ለኢትዮጵያን ሩጥ አንድ ነን ከሮጥን ኢትዮጵያ ታሸንፋለች ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር ፈጣሪ ኢትዮጵያና ህዝቦቿን ይባርግ በህወሀት የሽብር ቡድን ጉዳት የደረሰባቸውን ኢንቨስትመንት ፕሮጀክቶች መልሰው ለመገንባት የጋራ ርብርብ ያስፈልጋል ሲሉ የአማራ ክልል ርስ ምስታድር ዶክተር ይልቃል ከፋለ ገለጹ በምስራቅ አማራ በህወሀት የሽብር ቡድን ጉዳት የደረሰባቸውን ኢንቨስትመንት ፕሮጀክቶች ወደ ስራ ለማስገባት ከባለሀብቶችና ከአጋር አካላት ጋር በርሴ ከተማ ምክክር እየተደረገ ነው በምክክር መድረኩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃ አልከፋለ አሸባሪው ትግራይ ወራሪ ቡድን በክልሉ በፈጸመው ወረራ ዘርፈ ብዙ ጉዳት ደርሷል ብለዋል ከጉዳቱ ለማገገምና የወደመውን ሀብት ለመገንባት በቁጭት መነሳት እንደሚገባም ርዕሰ መስተዳድሩ አሳስበዋል ለዚህም የክልሉ መንግስት ከፌዴራል መንግስት ከዲያስፖራ ማህበረሰብና ከህዝቡ ጋር በመሆን በአሸባሪ ቡድኑ የወደመውን ለመተካት ርብርብ እያደረገ ይገኛልን ብለዋል የወደሙ ፕሮጀክቶች ስራ እንዲጀምሩ ለማድረግ የብዙ ባለድርሻ አካላት እገዛ እንደሚያስፈልግ ነው ርዕስ የጠቆሙት ዘገባው የአማራ ሚዲያ ኮርፖሬሽን ነው ከአንድ ጥብ አምስት ቢሊየን ብር በላይ በሆነ ውጭ ድሳ የአዲስ አበባ ማዘጋጃ ቤት ህንጻ ተመረቀ ከ57 ዓመታት በኋላ ነባር ገጽታውን ሳይለቅ ለአገልግሎት ምቹ እንዲሆን ተደርጎ ነው እድሳት ይደረገለት እድሳቱ ሁለት ዓመታትን ፈሽቷል ታሪካዊው የአዲስ አበባ ማዘጋጃ ቤት ህንፃ በውስጡ በርካታ ዘመናዊ ቢሮዎች አሉት ህንፃው አሁን አዳዲስና ደረጃው የጠበቁ አገልግሎቶችን በውስጡ እንዲያካትኑ የታደሰ ሲሆን ከእነዚህም ውስጥ የህፃናት መዋያ ቤተ መጽሐፍት የስልጠናና የምርምር ክፍሎች ክሊኒክ የቲያትር አዳራሽ የስብሰባ አዳራሾች የመኪና ማቆሚያ አረንጓዴ ስፍራዎችን አካቷል ዘገባው የጥላሁን ካሳ ነው የዲያስፖራ አባላት በጦርነቱ ለተጎዱ ወገኖች ያሰባሰቡትን ገንዘብ ወደ ግለሰብ አካውንት እንዲገባ ያደረጉ ተጠርጣሪዎች በቁጥር ሰሩ አሉ በአሜሪካ በጀርመን ሀገር የሚኖሩ ዲያስፖራዎች በጦርነቱ ለተጎዱና ለተፈናቀሉ ወገኖች ያሰባሰቡትን የተለያዩ ሀገራት ገንዘብ በማጭበርበር በግለሰብ አካውንት ውስጥ በማስገባት የተጠረጠሩ የኢትዮጵያ ንግድ ባንክ ሰራተኞች በቁጥር ስር ለዋል ምርመራውም በኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ቢሮ እየተካሄደ ነው የዲያስፖራ አባላቱ ያሰባሰቡትን ገንዘብ ጥር 12 ቀን 2014 ዓ ም አዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 7 በተለምዶ ለጋሃር ተብሎ በሚጠራው ስፍራ በሚገኘው የኢትዮጵያ ንግድ ባንክ የዲያስፖራ ቅርንጫፍ ገቢ ለማድረግ ሲሞክሩ የባንኩ ሰራተኞች በተባለው አካውንት ያስገቡ በማስረሰል ወደ ሌላ ገለሰብ አካውንት ገቢ ካደረጉ በኋላ ይህንኑ ደረሰኝ ለዲያስፖራ አባላቱ ሰጥተዋል በዚህ መሰረት የዲያስፖራ አባላቱ ገንዘቡ ገቢ የተደረገው ወደ ግለሰብ አካውንት መሆኑን በማረጋገጣቸው ለፖሊስ ጥቆማ በመስጠት ተጠርጣሪዎቹ በቁጥር ስር እንዲወሉ አድርገዋል በተያያዘም በሌሎች ባንኮች በተመሳሳይ የተፈጸሙ ያሉ ወንጀሎችን እያጠራ እንደሚገኝም ፖሊስ አስታውቋል የዳኝነት ነፃነትን ለማስጠበቅ በሚደረገው ጥረት የኢትዮጵያ የፌዴራል ጠበቆች ማህበር የበኩሉን አስተዋጽኦ እንዲያደርግ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚደንት ሰለሞን አረዳ አሳስቡ የኢትዮጵያ የፌዴራል ጠበቆች ማህበር የመጀመሪያ የሆነውን ጠቅላላ ጉባኤውን አካሂደዋል የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚደንት ሰለሞን አረዳ የዳኝነትን ነጻነት ለማስጠበቅ የተከናወነ ባለው ስራ ማህበሩ ትልቅ ኃላፊነት አለበት ብለዋል የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው ለኢትዮጵያ ፌዴራል ጠበቆች ማህበር የፍትህ ሚኒስቴር አስፈላጊውን ድጋፍ እንደሚያደርግ ገልጸዋል ለመጀመሪያ ጊዜ በተካሄደው የማህበር ምስረታ 1600 የሚሆኑ አባላት ተሳትፈዋል በጉባኤው የማህበር ዋናና ምክትል ፕሬዝደንት እንዲሁም 73 አስፈጻሚ አባላት ምርጫ ተከናውነዋል ዘገባው የሪፖርተራችን ዮሐንስ ውሳ ነው ከኮንሶ ዞን በተፈጥሯዊ በሰው ሰራሽ ግጭቶች ለተፈናቀሉ ዜጋዎች የኢትዮጵያ ጉምሩክ ኮሚሽን 24 ሚሊዮን ብር የሚገመት የአይነት ድጋፍ አደረገም የኮሚሽኑን ድጋፍ ኮሚሽነር ደበሌ ቃባቶን ጨምሮ የመንግስት የስራ ኃላፊዎች ኮንሶ ተገኝተው አስረክበዋል በዚህም ቆርቆሮ ሚስማር የምግብ ዘይት ስኳርና የተለያዩ ልብሶችን ከድጋፉ መካከል የሚጠቀሱ ናቸው ድጋፉ በኮንሶ በተፈጥሯዊ በሰው ሰራሽ ግጭቶች ለተፈናቀሉ 8000 ለሚሆኑ ዜጋዎች የሚደርስ ይሆናል ኮሚሽኑ ከ2011 ጀምሮ ድጋፍ ለሚያስፈልጋቸው የተለያዩ ዜጋዎች አራት ቢሊዮን ብር የሚገመት ድጋፍ ማድረጉን የዘገበው ሪፖርተራችን ቶማስ አይሎ ነው ተመልካቾቻችን እነዚህና ሌሎች ዝርዝር ዜናዎችን ይዤ ሁለት ላይ ጠብቃቸዋለሁ ከኢትዮጵያ ቴሌቪዥን መሰለከሉት